ቁጣችሁን ተቀብያለሁ። ለተከፋችሁብኝ ወዳጆቼ ይቅርታ። አርቲስት መቅደስ ጸጋይ። አውቃለሁ ውስጣችሁ ያለው ጥላቻ አይደለም ቁጭትና ቁጣ ነው። ለዚያም ምክንያት አላችሁ። እናንተ በሰጣችሁኝ ስፍራ ላይ ካላገኛችሁኝ ደግሞ ልትቆጡና ልትቆጩ ይገባችኋል። ግን አይዞኝ ስፍራችንን አለቀቅንም እምነታችሁንም አላጎደልንም። እንደ እግዚአብሔር ፍቃድም ወደፊት አናጎድልም። ሞኞች አይደለንም። የሰጣችሁን ክብር በጊዜያዊ ነገር በቀላሉ አንቀይረውም። የሀገር ልጅ የማረጅ የግቢ ማሰባሰቢያ ሲዘጋጅ ዓላማው በሁሉም የሀገራችን አካባቢዎች የተፈናቀሉ ወገኖቻችንን ለመርዳት ነው። ይህም በመሆኑ ነው ምንም ሳላቅማማ የተሳተፍኩት። አሁን እናንተ የምትወቅሱኝ ነገር ለእኔም አዲስ ነው። በምን ስልናይ ነው የአማራ ወገኖችን ያለ ርኅራዬ ላጠፋ ቡድን ገቢ ለማሰባሰብ ማስታወቂያ የምሰራው? የመገናኛ ብዙሃን ዘገባ ስህተት እንጂ ለአንድ ወገን ብቻ የተዘጋጀ ፕሮግራም አይደለም። ስንጀምሮ ዓላማችን በሁሉም የሀገራችን አካባቢዎች የተፈናቀሉ ወገኖቻችንን መርዳት ነው። ሁላችንም ሁሉም ወገናችን ነው ብለን የምናስብ ሰዎች ነን። ትናንት ከህዝብ ጋር ለመቆም ያስከፈለን ዋጋ ያየ ዛሬ አይታለልም። ዓለም ሳይወዳጁን ያክል ትናንት ያልበገራትን አርቲስትም ዛሬ በአደርባይነት መጠርጠር የሚታሰብ አይደለም። አንድ እውነት ልንገራችሁ፣ እጅግ በጣም እንፈራቸዋለን። አስበንበት ይቅርና በስህተት እንኳን እናንተን የሚያስቀይምና የሚያስቆጣ ስራ እንዳንሰራ እንጨነቃለን። ሆኖም አንዳንዴ በጭራሽ ልትገምቱት የማትችሉትን ትርጉም ይዞ ይመጣባቸዋል። ብዙዎች ይህንን ፍራቻ ለቤታቸው አርፈው ቁጭ ይላሉ። የቻልነውን ያክል እንሞክር ብለን ደፍረን የወጣነው ደግሞ በምስጋናችሁና በቁጣችሁ መካከል እናልፋለን። ግን እመኑኝ፣ ምንም ነገር ወደ አደባባይ ይዘን ከመምጣታችን በፊት ህዝቡ ምን ይላል የሚለውን ደጋግመን የምንጠይቀው ጥያቄያችን ነው። እንደዚህ ተሰባስበን ገቢ ለማሰባሰብ መቆየታችን ሊያስወቅሰን ይችላል። ያ ማለት ግን በተለያዩ መንገድ ወገንን ለመርዳት በተዘጋጀ ፕሮግራም ላይ እጅን አልዘረጋውም ማለት ደግሞ አይደለም። ትላንት ስላልሰራው ዛሬ ይቅርብኝ ማለቱ ደግሞ ከጥቅሙ ጉዳቱ ያመዝናል። በመጨረሻ ግን ምስጋናና አድናቆታችሁን በአክብሮት እንደተቀበልኩት ሁሉ ቁጣችሁንም በትህትና ተቀብያለሁ። እግዚአብሔር ሀገራችንን በምሕረቱ ይጎብኝልን። ጉዳዩ እንግዲህ የሀገር ልጅ የማር ልጅ በማለት ከትግራይ ክልል ለተፈናቀሉ ወገኖቻችን እርዳታ ማሰባሰብ ነበረ። በዚህም ፕሮግራም ላይ እነ መቅደስ ጸጋይን ጨምሮ የተለያዩ ታዋቂ አርቲስቶች እና ረጋኸኝ፣ ዓለም ፀሐይ ወዳጆ እንዲሁም ወጣት ከያኒያን ተሳትፎበታል። ዋናው ጉዳይ ህብረተሰቡ የተቃወማቸው ጉዳይ ላለፉት 2-3 ዓመታት የተለያዩ ቦታዎች ሰዎች ተፈናቅለዋል። በቅርቡ እንኳን ጉራ ፈርዳ፣ ቤኒሻንጉል እና እኚህ ወገኖቻችን ሲፈናቀሉ ድምፃችሁን አጥፍታችሁ ዛሬ ምን ተገኘ እና ይህንን መልእክት ልታስተላልፉ ቻላችሁ በማለት የተለያየ ወቀሳ ደርሶባችኋል። እንግዲህ በትግራይ የተፈናቀሉ ወገኖቻችንን አትርዱ ሳይሆን ሁሉንም አካል እኩል ለማየት ሞክሩ። ልክ ለትግራዩ ለማሰባሰብ እንደቆረጣችሁት ለጉራ ፈርዳው ለቤኒሻንጉሉ እኩል ጩሁ። እናንተ የአርቲስቶች ስለሆናችሁ ሁሉንም በተቻላችሁ መጠን በእኩል አይን ማየት አለባችሁ በሚል ትልቅ የሆነ የሶሻል ሚዲያ ዘመቻ ተደርጎባቸው ነበርና ለዚህ መልስ የሚሆን ነው እንግዲህ አርቲስት መቅደስ ጸጋይ ቀደም ብዬ ያሰማችሁን ነገር የተናገረችው። እናንተስ የአዲስ አበባ ተከታታዮች በጉዳዩ ዙሪያ ላይ ምን ትላላችሁ? እስቲ እንወያይ፣ ጻፉልኝ፣ እናውራ። በተያያዘ ጉዳይ ዘሪቱ ከበደ አንድ መልካም የሆነ መልእክት አስተላልፋለች።
እንደዚህ አነብላችኋለሁ። ለሀገር ተረካቢ ትውልድ ቀናን መንገድ እንደማሳየት ነገ የሚመረበትን የውቀት ብርሃን የተበብ ስንቅ መልካም ምክርን እንደማስተጣቅ በክፉ ዘረኝነትና በጭካኔ ማነጽ አንተ በተሰናከልክበትና ባሰናከልክበት የጥፋት መንገድ መልሰህ ታናነሾችን መምራት ክብር የሆነውን የሰው ልጅን ደም ማፍሰስን እንደ ጨዋታ እንዲለማመዱ ማድረግ ምን አይነት እርግማን ነው? እግዚአብሔር ሆይ የሚነዳቸውን ክፉ ኃይል አንተ ጣልልን። እነሱ ቢወድቁ ነገ ሌላ የሚመቸውን ፈልጉ የጥፋትን ስራ በዚች ምድር ሊቀጥል መንቀሳቀስ አይቀርምና ጨለማ ብሔር የለውም ብሔርን አይመርጥምም። ዓላማው በእግዚአብሔር አምሳል የተፈጠሩትን ሁሉ በውሸት ስብከቱ ጥላቻን እየነዛ መለያየት ማጥፋትና ማጠፋፋት ነው። የሰዎችን ሰላምና ደህንነት ፍቅርና አብሮነትን አይወድም። ስለዚህ ሁልጊዜ ተገጥቶ መጠቀም የሚሆነውን እየፈለገ ለክፋት ይሰራል። እኛም የመልካም እንጂ የዚህ ክፉ መጠቀሚያ እንዳንሆን ልባችንን ነክተን እንጠብቅ። ዘሪቱ ከበደ። እንግዲህ እንደነገርኳችሁ የገቢ ማሰባሰቡ መልካም ነገር ሆኖ ሳለ ከዚህ በፊት ለረጅም ጊዜ ዝም ብለው ዛሬ ምን ተገኝቶ ነው እንደዚህ ወጣችሁ መናገር ያስፈልጋችሁ በሚል ነው። እንግዲህ ትልቅ የሆነ የሶሻል ሚዲያ ዘመቻ የተከፈተባቸው ያው በቲፎዞ ባይሆን የሚያደርጉት ነገር መልካም ነው። ለማንኛውም ለማንም ሰው መልካም ማድረጉ መልሶ ራሳችንን ነው የሚጠቅመን። ለወገኖቻችን በየአካባቢው ለተፈናቀሉ ጦርነት ላይ ላሉ ያው ፈጣሪ መጽናናትን ይሰጣቸው ዘንድ ነው የምመኘው። እንግዲህ ሁሉም ነገር አልቆ ብርሃን የምናይበት ጊዜ ይመጣል ብዬ ተስፋ አድርጋለሁኝ። አዲስ አበባዎች ነን። እስቲ እንወያይበት፣ ሀሳባችሁን አካፍሉኝ። ሼር፣ ሰብስክራይብ፣ ላይክ በማድረግ ቤተሰብ እንሁን። አብራችሁን ለነበራችሁ እጅግ እናመሰግናለን። አብራችሁን ቆዩ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።